ክብሯትና ክብሯን የተወደዳችሁና የተከበራችሁ በየትኛውም የዓለም አካባቢ የምትኖሩ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ መልካም ምኞቴንም መግለጽ ወዳለሁ ከሰላምታ በመቀጠል በዚህ የዩቱብ ቻናል በርካታ አስፈላጊና ጠቃሚ ርዕሰ ጉዳዮች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉ ግብዣይ ነው ጊዜያችሁን ሰውታችሁ የምትከታተሉ ከሆነ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ አሁን እዬ የቀረብኩት ዓለምን መውደድ እንዴት ይገለጻል በምል ርእሰ ጉዳይ ስለሆነ እንዲትከታተሉኝ በአክብሮ ትጋብዛችኋለሁ ዓለምን መውደድ እንዴት ይገለጻል በምን ይገለጻል የምለውን ትምህርት ከመጽሐፍ ቅዱስ እንማራለን ከመጽሐፍ ቅዱስ አቅርብላችኋለሁ መጽሐፍ ቅዱስ የእግዚአብሔር ቃል ነው መጽሐፍ ቅዱስን የሚቃወሙ የሚያንቋሸሹ የሚጠሉ የሚያጥላሉ የሚያወግዙ በርካታ የሃይማኖት ሰዎችና ግለሰቦች በዓለም ዙሪያ ይገኛሉ መጽሐፍ ቅዱስን የሚያጥላሉ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም የምሉ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ብለው የሚሟገቱ በርካቶች ናቸው ለግንዛቤ ያህል ይህንን ከተናገርኩኝ ወደ ሪሰ ጉዳያችን እመልሳችኋለሁ ይኸውም ዓለምን መውደድ እንደማይገባ የሚነግሬን ሐዋርያው ቅዱስ ዮሐንስ ነው ሐዋርያው ዮሐንስ የጌታ የኢየሱስ ክርስቶስ ደቀ መዝሙር የነበረ ተማሪ የነበረ ተከታይ የነበረ ወንጌል የጻፌ ሶስት መልእክቶችን የጻፌ ራእይ የጻፌ የዮሐንስ ራእይ በድምሩ አምስት ቅዱሳን መጻሕፍትን የጻፌ ታላቅ የእግዚአብሔር ሰው ነው ዮሐንስ ከሐዋርያት በዕድሜ ትንሽ የሚባል ዮሐንስ ከሐዋርያት ሁሉ በመጨረሻ የሞተ ወይም ወደ ጌታ የተሰበሰበ ታላቅ ሐዋርያ የነበረ ዮሐንስ ዮሐንስ ዓለምን መውደድ እንደማይገባን ትኩረት ሰጥቶ የተናገረው በእምነታችን መጠንከር እንድንችልና መንፈሳዊ እድገት እንዲኖሬን ነው እስቲ ዮሐንስ የጻፌልንን መልእክት እንመልከት ዓለምን ወይም በዓለም ያሉትን አትውደዱ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዐይን አምሮት ስለ ገንዘብ መመካት ከዓለም ስለ ሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ዓለሙም ምኞቱም ያልፋሉ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል አንደኛ ዮሐንስ መልእክት ምዕራፍ ሁለት ከቁጥር አስራ አምስት እስከ አስራ ሰባት ያለው ቃል ነው አሁን ሁላችሁ ሁላችሁም መጽሐፍ ቅዱሳችሁን እንዴት ታነቡ በአክብሮ ተጋብዛችኋለሁ ይህ የፕሮቴስታንቶች ቃል አይደለም ይህ የካቶሊኮች ቃል አይደለም ይህ የኦርቶዶክሶች ቃል አይደለም ይህ የእግዚአብሔር ቃል ነው ዮሐንስ ስለ ዓለም ሁሉ በዝርዝር ነግሮናል ዓለምን መውደድ እንደማይገባ በዓለም ያለ ሁሉ የሥጋ ምኞትና የዐይን አምሮት ስለ ገንዘብ መመካት ትምኪት እንደሆነ ማንም ዓለምን ቢወድ የእግዚአብሔር ፍቅር በውፍጡ እንደሌሌና እንደማይኖር ዓለሙም ምኞቱም እንደሚያልፉ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም እንደምኖር ቅዱስ ዮሐንስ ነግሮናል አስተምሮናል ዮሐንስ ይህን መልእክት በምጽፍበት ጊዜ የሐሰት አስተማሪዎች በአማኞች መካከል በመገኘት ዓለማዊ ምኞት ያስተምሩ ነበር ዓለማዊ ምኞት ዓለማዊነትን ያስተምሩ ነበር የዓለምን ጥቅም ያስተምሩ ነበር ምኞት ያስተምሩ ነበር ከእግዚአብሔር ፈቃድ ከእግዚአብሔር ቃል የወጣ ትምህርት ያስተምሩ ነበር እነዚህ የሐሰስ አስተማሪዎች ዓለማዊ ሆኖ ሰዎች ከመንፈሳዊነት ይልቅ ወደ ዓለም እንዲያዘነብሉ ዓለማዊ እንዲሆኑ እውነተኛውን አምልኮ ቼል እንዲሉ ጽድቅና ቅዱስናን እንዲተዉ ቼል እንዲሉ ገንዘብን እንዲወዱ ገንዘብን እንዲያፈቅሩ ዓለማዊ ነገሮችን ሁሉ እንዲመኙ ያስተምሩ ያበረታቱ ህዝቡን ያነሳሱ ነበር በትምህርታቸው ተመርዘው አለምን እንደወደዱ አለምን መውደድ እንደቻሉ መገመት ይቻላል ይህንን የሐሰተኛ አስተማሪዎችን ትምህርት የተማሩት ሰዎች በትምህርታቸው ተመርዘው በትምህርታቸው ተበክለው በትምህርታቸው መሰረት ። አለምን መውደድ እንደቻሉ ገንዘብን መውደድ እንደቻሉ ወደ ዓለም እንደገቡ ዓለማዊ እንደሆኑ ምንም ጥርጥር የለውም ስለዚህ ዮሐንስ ይህንን መልእክት የጻፈው ህዝቡን ለማስተማር ህዝቡ ግንዛቤ መጨበጥ እንድችል ለህዝቡ እውነተኛውን አስተምሮ የእግዚአብሔርን ሐሳብ የእግዚአብሔርን ዘላለማዊ እቅዱን ፕላኑን የእግዚአብሔር ፍላጎት መለኮታዊ ፍላጎት መለኮታዊ አጀንዳ ህዝቡ እንዲያውቅ ህዝቡ ለማሳወቅ ህዝቡ እንዲጠነቀቅ ህዝቡ ወደ ዓለም እንዳይገባ ወደ አለም እንዳይሄዱ እንዲሁም ደግሞ ወደ ዓለም የሄዱት በእነዚህ በሐሰት አስተማሪዎች ትምህርት ተበክለው ተመርዘው ወደ አለም የሄዱ ሰዎች ደግሞ እንዲመለሱ የማስጠንቀቃ ደውል ነው ይህ ማስጠንቀቂያ ነው ዮሐንስ የተናገረው ይህ ማስጠንቀቂያ ዛሬም ለዘመናችን የሚሆንና የሚጠቅም ቅዱስ ማስጠንቀቂያ ነው የማስጠንቀቂያ ደውል ህዝቡ እንዲጠነቀቅ የዓለምን ማንነት የዓለምን ሁኔታ እንዲያውቅ ዓለምና ዓለማዊነት ምን እንደሆነ ሰዎች እንዲረዱ እንዲገባቸው በእውቀት እንዲኖሩ በእውቀት እንዲመላለሱ በእውቀት በእግዚአብሔር ቤት ውስጥ እንዲኖሩ የሚያደርግ አስተምሮ ነው ማስጠንቀቂያ ነው ለመሆኑ አለም ስባል ምን ማለት ነው አለም ምንድን ነው ይህ ግልጽ መሆን አለበት አለም ስባል ምን ማለት ነው ዓለምን አትውደዱ ስባል ምንድን ነው አለም ዓለም ሲስተም ነው አለም በሰው አእምሮ ውፍጥ ያለ ነው በሰው አእምሮ ውፍጥ የሚቀመጥ ነው አለም ፋሽንን መከተል ነው አለባበስ አነጋገር አለማዊ እይታ አለማዊ አሳሰብ አለማዊ ፍልስፍና መለኮታዊ እይታን ማጣት መለኮታዊ እይታን መናቅ ማጣት ክርስቲያናዊ ባህሪን መተው ቅዱስናንን መተው የአእምሮ ብልሽት ጤናማ አስተምሮን አለመከተል ጤናማ አለመሆን የእይታ ችግር የስን ምግባር ችግር የስን ምግባር ጉድለት ገንዘብን መውደድ ገንዘብን ማፍቀር አለማዊነት ስሜታዊነት ለሁነታዎች መገዛት ከእግዚአብሔር ይልቅ አለማዊ ደስታን ተርላን መፈለግ መከተል ማሳደድ አለማዊነት ገንዘብን ከልክ በላይ ማፍቀር መውደድ እነዚህና የመሳሰሉት አለምን መውደድ አለምን መውደድ የሚሉት መገለጫዎች ናቸው አለምን የመውደድ መገለጫዎች ናቸው አለም ሲስተም አለም ዓለም ምዝር ማለት አይደለም ዓለም በሰዎች አእምሮ ውስጥ ያለ ነው ሰዎችን በቀታ የመመለከት ነው ዓለማዊነት የሚገኘው በተራራ ላይ አይደለም ዓለማዊነት የሚገኘው በውቅያኖስ ውስጥ አይደለም ዓለማዊነት የሚገኘው በሜዳ ላይ አይደለም በሰዎች አእምሮ ውስጥ ነው ዓለማዊነት ያለው እንዲያነ ባህሪ የሚከተሉትን ዮሐንስ ያወግዛቸዋል ያስጠነቀቃቸዋል እንዲያነት ባህሪ የምታይባቸው የእግዚአብሔር ፍቅር በውስጣቸው የለም ይላል ዮሐንስ ፍጥረታዊ ናቸው መንፈሳዊ ነገር አይታይባቸውም መንፈሳዊ ነገርንም አይረዱም ፍጥረታዊ ፍጥረታዊ ማለት መመለት ነው ከአዳምና ከዋን እንደተወለዱ አዲስ ፍጥረት ያልሆኑ አለማዊነት የሚያጠቃቸው እንዲያን ባህር የምታይባቸውን ሐዋርያው ጳውሎስ ሆዳቸው አምላካቸው ነው በማለት ገልጿቸዋል እንዲያን ባህር የምታይባቸው ሆዳቸው አምላካቸው ነው ዛሬ ሆዳቸው አምላካቸው የሆኑ ሰዎች በርካቶች ናቸው በአለም ዙሪያ ይገኛሉ በሀገራችን አሉ ሆዳቸው አምላካቸው የሆኑ ፖለቲከኞች አሉ ሆዳቸው አምላካቸው የሆኑ የቤተ ክርስቲያን መሪዎች አሉ ሆዳችሁ አምላካቸው የሆነ ቤተሰብ አባወራ ባላል ሆዳቸው አምላካቸው የሆነ ምስት ጥቅመኞች ሆዳቸው አምላካቸው የሆነ ሆዳቸውን ከሞላላቸው የአገር ጉዳይ የማይገባቸው የማይመለከታቸው የማይመለከታቸው የሚያስቡ ሆዳቸው አምላካቸው የሆነ ለራሳቸው ከጠገቡ ለሌሎች የማይገዳቸው ሌሎች ህዝቦች የማይገዳቸው ሰዎች አሉ በዚህ ምድር ላይ ጨካኝ ሰዎች አሉ ዛሬ ሆዳቸው አምላካቸው የሆነ ክብራቸው በነውራቸው ላይ የሆነ እንደፈለጉ የምናገሩ እንደፈለጉ የሚዘልፉ ሰዎች በዚህ ምድር ላይ አሉ ይህን ቅዱስ መልእክት ይዘን እንግዲህ ወደ ዘመናችን ሁነታ መመለስ አለብን ወደ ዘመናችን ሁነታ ይህ ቅዱስ ቃል የተናገረው ዮሐንስ ነው አለምን መውደድ እንደማይገባን የነገረን ዮሐንስ ነው ይህ ቃል የተጻፈ ከሁለት ሺህ ዓመት በፊት ነው አሁን በዘመናችን ያለውን ሁነታ ደግሞ መመልከት አለብን በዘመናችን እየተካሄደ ያለውን ሁኔታ መዳሰስ አለብን ይህ ቃል እጅግ ተዘንግተዋል አለምን መውደድ በሰፊው ቀጥሏል የእግዚአብሔር ፍቅር በሰዎች ውስጥ የለም የእግዚአብሔር ፍቅር ገንዘብን ለማግኘት ስባል ከመግደድ ወደ ኋላ የማይሉ ሰዎች አሉ ገንዘብ ለማግኘት ስባል ገንዘብ የሚመኙ የሰው ንብረት የሚመኙ የሰው መኪና የሚመኙ የሰው ቤት የሚመኙ የሰው ምስት የሚመኙ የሰው ኑሮ የሚመኙ ጨካኞች ብዙ ሰዎች በዚህ አለም አሉ በዚህ ምድር አሉ በአገራችንም አሉ አለም ብዙዎችን እያሰጠመች እያሰጠመች ልክ እንደሰጠመች መርከብ እያሰጠመች ትገኛለች ሙስና በርክቷል ሙስና ዘረፈ ብዙ ነው ሙስና ኮራፕሽን ዘረፈ ብዙ ነው ያልደከሙበትን ገንዘብ ማግኝ ለማግኘት መራዋላት ያልደከሙበትን ገንዘብ ለማግኘት በስልጣን መባለግ በአቋራጭ መንገድ ለመበልጸግ መራዋላት ራስን ከመጠን በላይ መውደድ ይህ በሁሉም ዘንድ አለ የሙሰኝነት መገለጫዎች ብዙ ናቸው በርካቶች ናቸው ሙሰኞች በእግዚአብሔር ቤት ውስጥ ጭምር አሉ በሃይማኖት ዘርፎች ውስጥ አሉ በሃይማኖት ተቃውማት ውስጥ አሉ ሙሰኞች አሉ ያልደከሙበትን ገንዘብ የማግኘት ፍላጎት ምኞት የሰውን ሀብት መመኘት አንዱን ገለው መውረስ አንዱን ገለው መቀበል አንዱን ገለው መቀማት ይህ ሁሉም የሰው ልጆችን የሚመለከት ነው በስም አገልጋይነት የሰዎችን ቤት የሚበዘብዙ ገንዘብ አፍቃሪዎች ገንዘብ አሳዳጆች ጥቅመኞች ጸጋ ሻጮች ጸሎት ሻጮች አገልግሎታቸው ከገንዘብ ጋር የተቆራኘ አገልግሎታቸው ከገንዘብ ጋር የተሳሰረ ትስስር ያለው ራስ ወዳዶች በርክተዋል በቤተ ክርስቲያን ውስጥ በስመ እምነት በስመ ቤተ ክርስቲያን ተከላ በስመ ባራይ በስመ ቅባት በስመ ጸጋ ሄኖው የዘመናችን ችግር ሄኖ ዮሐንስ የተናገረው አለምን መውደድ እንደማይገባ የተናገረው አለም ናት ምኞት የአይና ምሮት አለም ናት ስትታይ ታምራለች ውበታላት ስቀርቧት ግን ውስጧ ገዳይ መርዝ አለ ገዳይ መርዝ የአይና እምሮት ገዳይ መርዝ ምኞት ገዳይ መርዝ ብልልጭ የምትታይ ውበት ያላት የምታጓጓ የምትማርክ ገንዘብ ብዙ ነገሮችን ይገዛል ቁሳቁስ ይገዛል ብዙ ነገሮችን መኪና ይገዛል ገንዘብ ስለዚህ ሰዎች ገንዘብን ለማግኘት የማያደርጉት ጥረት የለም በቀጥታም ሆኔ በተዘዋዋሪ ገዘብ ለማግኘት የምደረገው ሩጫ መፍጨጨር መቀማት በእምነት መቀማት በጸጋ መቀማት በልዩ ልዩ ዘሬ መቀማት ውሃ በመሸጥ መቀማት ዘይት በመሸጥ መቀማት ትርፍ ማጋበዝ የንግድ ሲስተም በቤተ ክርስቲያን ውስጥ አለ በፖለቲካ ውስጥም እንደዛ ነው ሁሉንም ነው የምናገረው ሁሉንም ፖለቲከኞችን ሃይማኖተኞችን አገልጋዮችን ተቀባን ለምሉትም ነቢያትን ለምሉትም እናገራለሁ እነዚህ ሁሉ ስግብግቦች ሆዳቸው አምላካቸው የሆኑ አገልጋዮች ነቢያት ተብዮች ሐዋርያ ተብዮች ወንጌላዊ ተብዮች ፓስተር ተብዮች ሆዳቸው አምላካቸው የሆኑ አሉ ጤናማዎችም ደግሞ አሉ ስለዚህ ጤናማዎችን ከበሽተኞች መለየት አለብን ለይቴን መውቀስ ለይቴን መሙታት ለይቴን ማስተማር ለይቴን ማወቅ ይኖርብናል አሉ የአይን አእምሮት የምለው ቀጥታ ወደ ሔዋን ይወስደናል ሔዋን ታሪኩ የሚገኘው ዘፍጥረ ምዕራፍ ሶስት ላይ ሲሆን ሰይጣን በተንኮሉ ወደ ሔዋን መጥቶ አሳታት አታለላት የተከለከሉትን የዛፉን ፍሬ እንዲበሉ ወተወታት አሳመናት ጀነጀናት በዘመኑ ቋንቋ ሔዋን ሞት እንዳሌ አልትረዳችም አእምሯ ተወሰደ በሰይጣን ጉድጎታ በሰይጣን ውትወታ በሴጣን የማሳመን ችሎታ ዘዴ የአይን አእምሮት ከዛ በኋላ የሴጣንን ድምፅ ቃል ቀስ በቀስ ተቀበለች ወደ አእምሮ ከተተች አስገባች ከዛ በኋላ ሔዋን የሚከተለውን እርምጃ ወሰደች ቃሉ እንዲ ላል ለአን ሴትቱም ሔዋን ማለት ነው ዛፉ ለመብላት ያማሬ እንደሆነ ለአይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች አየች ለአይንም እንደሚያስጎመጅ ለመብላትም ያማሬ እንደሆኔ ለጥበብ መልካም እንደሆነ አየች ከፍሬም ወሰደች እና በላች ለባልዋ ለአዳም ደግሞ ሰጠችው እርሱም ከእርሷ ጋር በላ ይህ ቃል የሚገኘው በኦሪዘ ፍጥረት ምዕራፍ ሶስት ቁጥር ስድስት ላይ የሚገኝ ነው እንግዲህ ተመልከቱ አለም እንዲናት አለም ናት ሲያዩት ታምራለች ውበት አላት ታስጎመጃለች ጥበብ የምሰጥ እውቀት የምሰጥ ቴክኖሎጂ የሚሰጥ ትመስላለች ነገር ግን በመርዝ የተሞላች ገዳይ ናት በመርዝ የተሞላች ገዳይ አለም ገዳይ ዓለም ከንቱ ስሙን ማየት ኃይል አለው ሔዋን አየች ነው ምሪ የአይን አየች ተመኘች ጎመጀች ከዛዝ እርምጃ ወሰደች ማየት ኃይል አለው ይህ በመልካም ወይም በክፉ ሊሆን ይችላል ማየት አዎንታዊና አሉታዊ ማየት ሔዋን የዛፉን ፍሬ እጅግ ያማሬ እንደሆነ ለአይንም እንደሚያስጎመጅ መልካም እንደሆነ እውቀት እንደሚሰጥ እንደ እግዚአብሔር እንደሚያደርግ አየች አይን አየች አእምሮ አስተሳሰብ ኃጢአት አያችሁ ኃጢአት የሚጀምረው በአእምሮ ውስጥ ነው በሰው አእምሮ ውስጥ በሰው አእምሮ የአሳሰብ መበከል የአሳሰብ መበረዝ የአሳሰብ መበላሸት በአእምሮ ውስጥ ይጸነሳል ይፈጠራል በአይን ማየት ማየት ይጸነሳል በአእምሮ ውስጥ ይጸነሳል በማየት ይወለዳል ማየት ከባን ነው ማየት አሉታዊ ማየት አወንታዊ ማየት ለውርቀት ሆነ ለመነሳት ትልቅ መንገድ ነው ሐሳም ነው ዮሐንስም ይህንን ግልጽ አድርጓል ዓለም የአይን አእምሮት እንደሆነ ዓለም ሲስተም እንደሆነ ዓለም ምኞት እንደሆነ ነግሮናል በዓለም ውስጥ ያለው ሴጣን ነው ሴጣን የዚህ ዓለም ባለቤት ነው ሴጣን የዚህ ዓለም አምላክ ነው ሴጣን የዚህ ዓለም አባት ነው በዓለም ውስጥ ያለው ሁሉ የእርሱ ስለሆነ ዓለምን በሞት ሞልቷል አለምን ሴጣን አለምን በርኩሰት ሞልቷል በጥላቻ ሞልቷል በዝሙት ሞልቷል በመንዝርና ሞልቷል በውሸት ሞልቷል እርሱ የውሸት አባት ነው የውሸት አባት ሰይጣን የማገባበት ቦታ የለም ከገጠር እስከ ከተማ ሴጣን ይመለካል በእጃ ዙር ይመለካል ሁሉንም የምንሄዳው ሰይጣን ነው ሰይጣን የማይገባበት ነገር የለም ሰይጣን በፖለቲካ ውስጥ በማህበራዊ ውስጥ በኢኮኖሚ ውስጥ በባህል ውስጥ በወታደራዊ ተቋም ውስጥ ሁሉ ይገባል በንግዱ ሲስተም ውስጥ ይገባል ሰይጣን የማይገባበት ነገር የለም ለዚህ ነው ቅዱስ ዮሐንስ ዓለምን አትውደዱ ብሎ የተናገረው ያስጠነቀቀው አለም ከመቼም ጊዜ በላይ በስጋት የተሞላች ናት አሁን ሀያላ ነገሮች ያስፈራራሉ በሰዎች ሀገር ውስጥ አልቃ ይገባሉ ማይቀብ ይጥላሉ ታዳ ከዓለም ምን ይገኛል ዓለም ክፉ ናት ዓለም ገዳይ ናት ዓለም ውስጥ መርዝ አለ ሞት አለ ስቃ አለ ስለዚህ ራሳችንን መጠበቅ አለብን ዓለምንን መውደድ የለብንም ታማኞች ሆኔ መገኘት አለብን ለቤተሰብና ለሀገር ታማኞች መሆን ገንዘብን አለመውደድ ገንዘብ አለማሳደድ ከሰዎች ገንዘብ አለመቀማት ያለኝ ይበቃኛል ማለት ልክ እንደ ጳውሎስ ያለኝ ኑሮዬ ይበቃኛል የምለውን መሪ የምለውን አስተምሮ መከተል መቀበል አለምን መናቅ የጥንቶቹ አማኞች አለም ንቋል ሁሉ ያላቸው እንደሌላቸው ኑ ቆዳና ሌጦ ለብሶ ዞሩ በየዋሻው ተንከራተቱ ስለ እምነታቸው ዋጋ ከፈሉ ለምን ዓለምን አልወደዱምና ዓለም አልተገባቸውምና ለዚህ ነው ሐዋርያው ቅዱስ ዮሐንስም በዘመናችን ላሉ ጣማኞች ጭምር የምናገረው በቃ ዓለምን አለመውደድ ቁርጥ ውሳኔ ቁራጥነት እርምጃ ሙሰኛ አለመሆን ዐይናችንን በመንፈስ ቅዱስ ኃይል መቀባት አለምን አለመመኘት ያስፈልጋል ይሄ መልእክቴ ነው በቀታም ሆኔ በአቋራጭ መንገድ የሰዎችን ገንዘብ አለመመኘት አለምን አለመመኘት አለመውደድ የዓለምን ሲስቴም አለመከተል ለሁሉም የተሰጠ ማስጠንቀቂያ ነው ለፖለቲከኞች የተሰጠ ማስጠንቀቂያ ነው ለቤተ ክርስቲያን መሪዎች የተሰጠ ማስጠንቀቂያ ነው ለአገልጋዮች የተሰጠ ማስጠንቀቂያ ነው ለግለሰቦች ለቤተሰብ ለሀገር የተሰጠ ማስጠንቀቂያ ነው ይህንን መልእክት ለሌሎች ማካፈል ይቻላል ይበረታታል ጥያቄ ካላችሁ አስተያየት ካላችሁ ቀበላለሁ ስለተከታተላችሁኝ አመሰግናለሁ